ምንላችኋል የሰዓቱን የቢዝነስ ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። በአዲስ አበባ ከ22000 ኩንታል በላይ ሲሚንቶ በህገወጥ መንገድ ሲዘዋወር መያዙን የከተማ አስተዳደሩ የንግድ ቢሮ አስታወቀ። የቢሮ ኃላፊ አቶ አደም ኑሬ በጉዳዩ ዙሪያ በሰጡት መግለጫ የንግድና ቀጠናዊ ትስስር ሚኒስትር የሲሚንቶ ሽያጭን በተመለከተ መመሪያ ያወጣ መሆኑ እየታወቀ ከዚህ ውጭ በህገወጥ መንገድ ሲዘዋወር የተገኘ 22293 ኩንታል ሲሚንቶ በመደበኛ ክትትልና በድንገተኛ ፍተሻ የተያዘ ነው ብለዋል። መመሪያው ከሚፈቅደው ውጭ በህገወጥ መንገድ ሲዘዋወር የተገኘው የሲሚንቶ ምርት ተይዞ አስፈላጊውን ህጋዊ እርምጃ መወሰዱንም ተናግረዋል። 22293 ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተገኝቶ እርምጃ ተወስዶበታል። ወደ 15179 የሚሆነው ከዚህ ውስጥ በተፈቀደላቸው ከተማ ውስጥ በተፈቀደላቸው በንግድ ስራዎች ኮርፖሬሽን እና በኤግልድ አማካይነት እንዲሸጥ ተደርጓል። ወደ 2226 ኩንታል ደግሞ ተጣርቶ እንዲለቀቅ ተደርጓል ማለት ነው። ዶክመንታቸውን አሟልተው የፕሮጀክቱን ፋይዳ የሚሄዱበት ምንም እንኳን የተሟላ ሰነድ ባይዙም ካለው ፋይዳ አንጻር ቢለቀቅላቸው የተሻለ ይሆናል ብለን የለቀቅንላቸው አሉ ማለት ነው። እንደ ኢዚያ ዘገባ የንግድና ቀጠናዊ ትስስር ሚኒስትር የሲሚንቶ ግብይት መመሪያ ቁጥር 2908/2014 አውጥቶ በመላ ኢትዮጵያ ተግባራዊ ማድረጉን ያስታወሱት ኃላፊው የመመሪያውን ዓላማ አብራርተዋል። ዋና ዋና ፕሮጀክቶች፣ ትልቅ ፋይዳ ያላቸው ፕሮጀክቶች በሲሚንቶ እጥረት እንዳይስተጓጎሉ፣ ሁለትም ያላግባብ የዋጋ ንረት በረጅም የግብይት ሰንሰለት አማካይነት ያላግባብ የሲሚንቶ ዋጋ እንዳይንር መከላከልን ታሳቢ ያደረገ መመሪያው በዚህ መልኩ ነው ተረድተን ተግባራዊ ስናደርገው የቆየ ነው ማለት ነው። በሐረሪ ክልል በ2014 በጀት ዓመት የስራ ዕድል የተፈጠረላቸው ኢንተርፕራይዞች በመስሪያና ሽያጭ ቦታ እንዲሁም በብድር አቅርቦት ችግር ምክንያት ተገቢውን ጥቅም እያገኙ አለመሆኑን ገለጹ። የክልሉ ኢንተርፕራይዞች ልማት ኢንዱስትሪ ቢሮ በበኩሉ አንቀሳቃሾች ያጋጠሟቸውን ችግሮች ለመቅረፍ እየሰራ መሆኑን አስታውቋል። ቴዎድሮስ ታደሰ። ባሳለፍነው የ2014 በጀት ዓመት በሐረሪ ክልል በኢንተርፕራይዝ ተደራጅተው ወደ ስራ የገቡ ወጣቶች በተፈጠረላቸው የስራ ዕድል ተጠቃሚ እየሆኑ እንደሚገኙ ተናግረዋል። ወጣቶቹ በክልሉ የተመቻቸላቸውን ብድር በመጠቀም በተለያየ ስራ ዘርፍ የተሰማሩ ሲሆን በተሰማሩበት የስራ መስክ በሚያገኙት ገቢም ራሳቸውንና ቤተሰቦቻቸውን ተጠቃሚ እያደረጉ እንደሚገኙ ይናገራሉ። ያው መጀመሪያ ተማሪ ነበሩ። ከዛ ስር ውጤት ባለመምጣቱ ስራ አጥ ነበር። ከመንግስት ተበድረ ነው 300 ሺህ ብር ወደ ስራ የገባው። ወደዚህ ስራ የገባሁት የተዘዋዋሪ ወጣቶች ብድር ፈንድ እሱን ተጠቃሚ በመሆን ከወረዳችን ብር በተሰጠን እንትን ይህንን ዶሮ እርባታ ጀምሬ አሁን እዚህ ደረጃ ላይ ደርሰናል። ምንም እንኳ ወጣቶቹ በተፈጠረላቸው የስራ እድል ከስራ አጥነት ችግር መላቀቅ ቢችሉም ታዲያ በመስሪያ ቦታና በብድር አቅርቦት ችግር ሳቢያ በተሰማሩበት የስራ መስክ መጠቀም በሚገባቸው ልክ ተጠቃሚ አለመሆናቸውን ተናግረዋል። ወጣቶቹ ለስራ ከሚያስፈልጋቸው ገንዘብ ገሚሱን ብቻ በብድር እንዳገኙም ነው የተናገሩት። እኔ ከተፈቀደልን ብር ላይ 40% ነው እና 60% እስካሁን አልተለቀቀልንም እና እሱም አንድ እክል ሆኖብናል። ስራችን በትክክል እንዳንሰራ እየሰራን አይደለንም። በምንፈልገው ደረጃ እየሰራን አለ። የቦታ እጥረት አለ፣ የስራ መስሪያ እና ደግሞ የካፒታል የገንዘብ እጥረትም አለ። ያው የምናሳይበት ቦታ የለንም። እንዳያችሁት ነው፣ ጠባብ ነው ቦታ። እዚቹ ሰርተን እዛችሁ ጋር ነው የምናሳያ። ባሳለፍነው 2014 በጀት ዓመት ከ11000 ለሚልቁ ዜጎች የስራ ዕድል ለመፍጠር ታቅዶ 9846 ለሚሆኑት እድሉን ማመቻቸት መቻሉን የገለጹት የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ ሰሚራ ዩሱፍ በተለያዩ ብልሹ አሰራሮች ሳቢያ የብድር አቅርቦት ላይ በተፈጠረ ችግር ላለፉት 7 ወራት አገልግሎቱ ተቋርጦ መቆየቱን ተናግረዋል። ከመሸጫና ከማምረቻ ቦታዎች ጋር ተያይዞ ያሉን ውስንነቶች አሉን። የተገነቡ ማምረቻና መሸጫ ቦታዎች አሉ፣ ግን ያሉንም ትንሽ ቢሆኑም እነኛ ራሱ ላልተፈለገ አላማና በህገ ወጦች የተያዙበት ኮንዲሽን እንደ ችግር የገጠመን ነው። ፋይናንሳችን በዚህ ዓመት ከኮራፕሽን ጋር በመጠርጠሩ እንዲሁም አሰራር ስርዓቱ ትክክለኛውን አካሄድ አይደለም በሚል ጥርጣሬ ስለተደረሰበት ከኃላፊ ጋር ተያይዞ ለ7 ወር
ማይክሮ ፋይናንሱ ስራ ያቆመበት ሁኔታ በመኖሩ በዚህ አመት ላይ ከፍተኛ ጫና ያሳደረብን ነው። ከመስሪያ ቦታና ከብድር አቅርቦት ጋር የተስተዋሉ ችግሮችን ለመቅረፍም በያዝነው 2015 በጀት አመት የማስተካከያ እርምጃዎች እየተወሰዱ ይገኛሉ የሚሉት ኃላፊዋ፣ በተለይ በህገወጥ መንገድ ተይዞ የነበሩ ሼዶችን ማስመለስ መቻሉን ገልጸዋል። በህገወጥ የተያዙትም ሙሉ በሙሉ አስለቅቀናል በአሁን ሰዓት ላይ ማለት ነው። ግን ይሄ የሚተላለፍበት የሼድ የማስተላለፊያ መመሪያም አልነበረውም። እሱን አሁን ፋይናላይዝ አድርገን የጨረስንበት ሁኔታ አለ። ከፋይናንስ ጋር ያለን ባለው አሁን ባለው ኃላፊ ጋር በቅርበትም እየሰራ ነው። በአጭር ጊዜ ውስጥ ሲስተሙን አስተካክሎ ወደ ብድር ማስመለሱም ወደ መስጠቱም የሚገባበት ኮንዲሽን አለ። ሐረሪ ክልል በዘንድሮ 2015 በጀት ዓመት 10,000 ለሚጠጉ ዜጎች የስራ እድል ለመፍጠር እቅድ ተይዟል። ለኢቲቪ ለተጠናቀረው ዘገባ ቴድሮስ ታደሰ ሐረር። በተያዘው የምርት ዘመን ከ29,000 ቶን በላይ ቡና ለማዕከላዊ ገበያ ለማቅረብ እየሰራ መሆኑን የጌዲዮ ዞን ቡናና ቅመማ ቅመም ጽህፈት ቤት ገለጸ። ጽህፈት ቤቱ በቡና ምርት አሰባሰብና ግብይት ዙሪያ ከባለድርሻ አካላት ጋር በዲላ ከተማ መክሯል። በመድረኩ ዞኑ ባለው አቅም ልክ ቡናን በጥራትና በብዛት በማምረት የተሻለ ገቢ ማግኘት እንዲቻል ባለድርሻ አካላት በሚገባቸው ልክ ተሳትፎ ሊያደርጉ እንደሚገባ ተገልጿል። የጽህፈት ቤቱ ኃላፊ አቶ ጌቱ ተፈራ እንዳሉት በአሁኑ ወቅት በዞኑ ከ70,000 ሄክታር በላይ መሬት በቡና ተሸፍኗል ብለዋል። ከዚህም በተያዘው የምርት ዘመን ከ29,000 ቶን በላይ ቡና ለማዕከላዊ ገበያ ለማቅረብ እቅድ ተይዞ እየተሰራ ነው ብለዋል። ዞኑ ባለፈው የምርት ዘመን ከ24,000 ቶን በላይ ቡና ለማዕከላዊ ገበያ ማቅረብ መቻሉን አስታውቀዋል። ኃላፊው የተሻሻሉ ዝርያዎችን ለአርሶ አደሩ በማሰራጨት የገበያ አማራጮችን በማስፋት አርሶ አደሩን ተጠቃሚ በማድረግ በኩል ለውጦች መኖራቸውን ተናግረዋል ሲል ኢዜአ ዘግቧል። የኦሮሚያ ህብረት ስራ ባንክ በአዲስ አበባ ከተማ ብሔራዊ ቲያትር አካባቢ ባለ 43 ወለል ህንፃ ሊያስገነባ መሆኑን አስታወቀ። ባንኩ ለህንፃ ግንባታው ከዓለም አቀፍ አማካሪ ድርጅት ጋር ስምምነት ተፈራርሟል። መሐመድ ረህመቱ። የኦሮሚያ ህብረት ስራ ባንክ በኢትዮጵያ በዘርፉ ፈጣን እድገት እያስመዘገቡ ካሉ ባንኮች መካከል የሚጠቀስ ነው። ባንኩ በአዲስ አበባ ብሔራዊ አካባቢ የሚያስገነባው 47 ወለሎች የሚኖሩት ፋይናንሻል ዲስትሪክት ታወር የተሰኘ ህንፃ ከባንክ ቢሮነት ባሻገር ለተለያዩ የንግድ አገልግሎቶች የሚውል ይሆናል። የኦሮሚያ ህብረት ስራ ባንክ ፕሬዚዳንት ደርቤ አስፋ ባንኩ በዘርፉ ካስመዘገበ ውጤት ባሻገር ቋሚ ሀብት በማፍራት ረገድም ትኩረት ሰጥቶ እየሰራ እንደሚገኝ ባንኩ ለሚያስገነባው ህንፃ ከዓለም አቀፍ አማካሪ ድርጅት ስምምነት በተፈራረሙበት ወቅት አስታውቀዋል። ትልቅ ህንፃ ነው። ትልቅ የባንኩ ሀብት ነው። ይህን ሀብት ከውጭ ኢንተርናሽናል ኮንሰልታንት ወይም አማካሪ በማሳተፍ ተገቢ የሆነና ምናልባትም ባንኩንም የሚመጥን ከተማችንንም የሚመጥን አገራችንንም የሚመጥን ጥሩ ስራ ለመስራት ሙያን መጠቀም ተገቢ ስለሚሆን ዛሬ በምናደርገው ስምምነት የዳር አልሃንዳሳ ጋር የምናደርገው ስምምነት የኮንሰልቲንግ ወይም የምክር አገልግሎት የሚሰጥ ይሆናል ማለት ነው። የኦሮሚያ ህብረት ስራ ባንክ የቦርድ ሰብሳቢ ዶክተር ፍቅሩ ደሲሳ ባንኩ በተለያዩ የሀገሪቱ አካባቢዎች ህንፃዎችን እያስገነባ እንደሚገኝ ጠቅሰው ለአዲሱ ህንፃ ግንባታ አማካሪነት አሸናፊ ከሆነው ዓለም አቀፍ ድርጅት የተሻለ አፈጻጸም እንደሚጠበቅ ገልጸዋል። የኦሮሚያ ህብረት ስራ ባንክ ከዳር አልሃንዳሳ ጋር ይህንን ስምምነት ሲፈራረም እድሉ ሰፊ መሆኑንና ካምፓኒው ከኦሮሚያ ህብረት ስራ ጋር ያለውን ስራ በጥራትና በሚጠበቀው ሁኔታ የሚሰራ ከሆነ ሰፊ እድል ሊኖረው ስል እንደሚችልና ይህንን ደግሞ እንደ መግቢያ በር እንዲጠቀምበት ይህ አሁን የሚገነባው የባንኩን ገጽታ የበለጠ የማሳደግ የማሳወቅ ህብረተሰቡ ጋር የማሳወቅና ተጨማሪ ከስተመሮች ወደዚህ ባንክ እንዲመጡና ተገልጋይ እንዲሆኑ የሚረዳ በር የሚከፍት መንገድ የሚከፍት አጋጣሚ ይሆናል ብለን እናስባለን። ዳር አልሃንዳሳ የተሰኘው ዓለም አቀፍ አማካሪ ድርጅት የኦፕሬሽን ዳይሬክተር ጣሪቅ አልቃኒ በበኩላቸው የህንፃ ግንባታውን በማማከር ከግብ ለማድረስ ቁርጠኛ መሆናቸውን ተናግረዋል። የባንኩን ገጽታ የሚያንጸባርቅ የህንፃ ዲዛይን መምረጥ አለብን። ይህ ዲዛይን ደግሞ ዘመን ተሻጋሪና ልዩ መሆን አለበት። ህንፃውም ለረጅም ዘመናት የታለመለትን አገልግሎት የሚሰጥና ባንኩ የሚፈልገውን ያሟላ እንዲሆን ለዲዛይኑ ትኩረት ይሰጣል።
ወደ ውጭ የቢዝነስ መረጃችን እንሻገራለን። ብሪታንያ የግብር መጠንን ለመቀነስ አስቀምጣ የነበረውን እቅድ መሰረዟ ተነገረ። የብሪታንያ መንግስት እቅዱን ዳግም ሊያጠነው እንደሚገባ አይኤምኤፍን ጨምሮ በርካቶች ሲወተውቱ ከርመዋል። መንግስት የገቢ ግብር ላይ የአንድ በመቶ ቅናሽ ለማድረግ መሰረታዊ ገቢ ላይ ይጣል የነበረውን የ20 በመቶ ግብር ወደ 19 በመቶ ዝቅ ለማድረግና ከ150,000 ፓውንድ በላይ ገቢ ላይ ይጣል የነበረውን 45 በመቶ ግብር ወደ 40 በመቶ ለማውረድ ማቀዱን ከሰሞኑ አስታውቆ ነበር። እርምጃው ኢንቨስተሮችን ለመሳብ የተቀዛቀዘውን ኢኮኖሚ ያነቃቃል የሚል ተስፋን በብሪታንያ መንግስት ዘንድ አጭሮ የነበረ ቢሆንም ከየአቅጣጫው በበረታበት ትችት ምክንያት እቅዱ መሰረዙን አርቲ ዘግቧል። የተከበራችሁ ተመልካቾች፣ የሰዓቱ የቢዝነስ ዜናዎቻችን እነዚሁ ነበሩ። መልካም ቀን ይሁንላችሁ።